ሰላም እንዴት ናችሁ? ሆሳም ነኝ ከኤችቲኤም አካዳሚ። በዛሬው ቪዲዮአችን ሎጂክ ኤንድ ክሪቲካል ቲንኪንግ ቻፕተር 4 ፓርት 2 ይዘንላችሁ መጥተናል። እንግዲህ በባለፈው በፓርት 1 እንግዲህ ቻፕተር 4ን ጀምረን ነበረ። ቻፕተር 4 ስለ ክሪቲካል ቲንኪንግ እንደሚያወራው የተወሰኑ ሐሳቦችን በፓርት 1 ለማየት ሞክረን ነበረ። እስኪ እነሱን ሪቫይዝ እናድርግና ወደ ዛሬው ፓርት የምናልፍ ይሆናል ማለት ነው። እንግዲህ ቻፕተር 4ን ስንጀምር ስለ ሚኒንግ ኦፍ ክሪቲካል ቲንኪንግ አይተን ነበረ። ክሪቲካል ቲንኪንግ ማለት ምን ማለት እንደሆነ ዲፋይን ለማድረግ ሞክረናል። የተለያዩ ሐሳቦችን አንስተናል ማለት ነው። ከዛ በኋላ ደግሞ የተለያዩ ፊሎሶፈሮች ለክሪቲካል ቲንኪንግ የሰጧቸው ዲፊኒሽኖች አሉ። የጆን ዶዊን ይሄ የአሜሪካዊ ፊሎሶፈር ነውና ስለ ክሪቲካል ቲንኪንግ የሰጠውን ዲፊኒሽን በባለፈው ፓርት ለማየት ሞክረን ነበረ። ከዛ በኋላ እንግዲህ የተወሰኑ ጥያቄዎችን ሰጥቻችሁ 3 ጥያቄ ሰጥቻችሁ ነበረ። ከዛ በኋላ ጨርሰን ነበር ፓርት 1 ማለት ነው። እንግዲህ እነዚህ 3 ጥያቄዎችን በዚህ ፓርት እንሰራና ከዛ ወደ ዛሬው ክፍል የምናልፍ ይሆናል ማለት ነው። እንግዲህ የመጀመሪያው ጥያቄ አኮርዲንግ ቱ ዘ ስላይድ ክሪቲካል ቲንኪንግ ሜይንሊ ሚንስ መልሱ ምንድን ነው የሚሆነው? ቢ ነው የሚሆነው። ቲንኪንግ ክሊርሊ ኤንድ ኢንተሊጀንት። ክሪቲካል ቲንኪንግ ማለት ቲንኪንግ ክሊርሊ ኤንድ ኢንተሊጀንት ማለት ነው። ስለዚህ በርሳችን ቢ ይሆናል። ሁለተኛ ጥያቄ ጆን ዶዊ ዲፋይንስ ክሪቲካል ቲንኪንግ አስ አን አክቲቭ ፐርሲስተንስ ኤንድ ኬርፉል ኮንሲደሬሽን ኦፍ ቢሊፍ ሜንሊ ቤዝድ ኦን ምን ላይ ነው ቤዝድ ሆኖ እነዚህ ነገሮችን ዲፋይን ያደረገው? መልሳችን ሲ ነው የሚሆነው። ግራውንድ ዛት ሰፖርት ቢሊፍ ኤንድ ኢትስ ኮንክሉዥን ላይ ቤዝድ ሆኖ ማለት ነው። ሁለተኛው ሲ ይሆናል። ሶስተኛው ዋን ሜን ኤም ኦፍ ክሪቲካል ቲንኪንግ ኢዝ ቱ ብላንክ ይላል። ምንድን ነው የሚሆነው? ይህም ሲ ይሆናል። ሪች ዌል ሪዝንድ ኮንሲደርድ ኤንድ ጀስቲፋያብል ኮንክሉዥን። ስለዚህ መልሳችን ምንድን ነው የሚሆነው? የአንደኛው ቢ ይሆናል፣ ሁለተኛው ሲ ይሆናል፣ ሶስተኛውም ሲ ይሆናል ማለት ነው። እንግዲህ ብዙዎቻችሁ ኮሜንት ሴክሽን ላይ መልሱን ጽፋችሁልናል፣ እናመሰግናለን። እና አብዛኞቻችሁ በሚባል ደረጃ እሱን አግኝታችሁታል። እንዲሁም መልሱ የሚሳሳቱ ተማሪዎች ካላችሁ እንግዲህ አሁን ስንሰራ ምን ላይ እንደሳሳታችሁ መልሳችሁ እንዳገኛችሁ ተስፋ እናደርጋለን። ለማንኛውም ሁላችሁንም እናመሰግናለን። ወደ ዛሬው ደግሞ ስናልፍ እንግዲህ ከባለፈው ክሪቲካል ቲንኪንግ ዲፋይን ካደረጉ ፊሎሶፈሮች ውስጥ የመጀመሪያውን ለማየት ሞክረን ነበረ። ዛሬ ደግሞ የተቀሩ 1 3 ወይም 4 ፊሎሶፈሮች አሉ። ክሪቲካል ቲንኪንግን ዲፋይን ያደረጉበት መንገድ ምን ይመስላል የሚለውን ደግሞ በዚህኛው ፓርት አብረን የምናይ ይሆናል ማለት ነው። እንግዲህ ኤድዋርድ ብላሰር ክሪቲካል ቲንኪንግን ዲፋይን ሲያደርገው እንዴት ነው ዲፋይን ያደረገው? ክሪቲካል ቲንኪንግ ሚንስ ቲንኪንግ ኬርፉሊ አባውት ፕሮብሌም። ክሪቲካል ቲንኪንግ ማለት ምን ማለት ነው ብሎ ዲፋይን ያደረገው? ስለሆነ ፕሮብሌም ክሊርሊ ወይም ኬርፉሊ ማሰብ መቻል። ግልጽ ነው። የሆነ ፕሮብሌም ይኖራል። ስለዚህ ፕሮብሌም ኬርፉሊ ምን ማድረግ መቻል ነው? ቲንክ ማድረግ መቻል። ስለሆነ ፕሮብሌም ቲንክ ማድረግ መቻል። ይሄ ክሪቲካል ቲንኪንግ ነው ዲፋይን ያደረገው ማለት ነው። it has 3 parts 3 ፓርት አለው ብሎ አስቀመጠ። critical thinking has 3 parts attitude knowledge and skill። attitude ማለት being willing to think carefully የሆነ ነገር carefully think ለማድረግ ፍቃደኛ መሆን፣ ይሄ attitude ይባላል ማለት ነው። የክሪቲካል ቲንኪንግ አንዱ ፓርት ነው ብሎ ያስቀመጠው ማለት ነው። ሁለተኛው knowledge ነው። knowledge ያስፈልጋል። knowing how logic and reasoning works። ይሄ ሎጂክ እና ሪዝኒንግ ፕሮሰሶቹ እንዴት እንደሚሰሩ ስለነሱ ምን ማድረግ ያስፈልጋል? ማወቅ ያስፈልጋል ማለት ነው። ሶስተኛው ስኪል ነው። being able to use logic correctly። ሎጂክ በትክክለኛ ቦታና በትክክለኛው መንገድ እንዴት መጠቀም እንዳለብህ ለማወቅ ያስፈልገናል ማለት ነው። ስኪል ያስፈልገናል። ስለዚህ እነዚህ ሶስቱ attitude knowledge እና ስኪል የክሪቲካል ቲንኪንግ ሜን ፓርት ናቸው ብሎ ነው ያስቀመጠው ማለት ነው። ክሪቲካል ቲንኪንግን ዲፋይን ሲያደርገው it is thinking carefully about problem። ስለሆነ ፕሮብሌም ኬርፉል ጥንቃቄ በተሞላበት መልኩ ማሰብ መቻል፣ ይሄ ክሪቲካል ቲንኪንግ ይባላል ብሎ ነው ያስቀመጠው ማለት ነው። ወደ ቀጣይኛው ስላይድ ስናልፍ ደግሞ ሁለተኛው ደግሞ ሶስተኛው ሮበርት ኤንዲስ። ይሄ ደግሞ ክሪቲካል ቲንኪንግ ዲፋይን ሲያደርግ እንደዚህ ይባላል። ክሪቲካል ቲንኪንግ is reasonable and reflective thinking. It helps us to decide what to believe or what to do. Decision making is very important። ይሄኛው ደግሞ ክሪቲካል ቲንኪንግን ምን ብሎ ዲፋይን ያደረገው? it is reasonable and reflective thinking። ምክንያታዊና የሆነ ነገር ሪፍሌክት የሚያደርግ ቲንኪንግ ብሎ ነው ያስቀመጠው ማለት ነው። የሆነ ነገር እንድናምን ወይም የሆነ ነገር እንድናደርግ የሚያስችለን ዲሳይድ እንድናደርግ የሚረዳን አይነት ቲንኪንግ ነው
ክሪቲካል ቲንኪንግ ብሎ ዲፋይን ያደረገው ማለት ነው። ዲሲዥን ሜኪንግ ኢዝ ቬሪ ኢምፖርታንት እና በዚህ ሰው የዲፊኒሽን መሰረት ዲሲዥን ሜኪንግ በጣም ኢምፖርታንት ነገር ነው። የሆነ ነገር ዲሳይድ እንድናደርግና የሆነ ነገር እንድናምን ወይም የሆነ ነገር እንድናደርግ የሚያደርገን ደግሞ ክሪቲካል ቲንኪንግ ነው ማለት ይረዳናል፣ ያግዘናል ብሏል። ክሪቲካል ቲንኪንግ በዚህ መልኩ ዲፋይን አድርጓል ማለት ነው። አራተኛው ሪቻርድ ፖል ክሪቲካል ቲንኪንግ ኢዝ ቲንኪንግ አባውት አወር ኦን ቲንኪንግ። ይሄ ደግሞ ክሪቲካል ቲንኪንግ ዲፋይን ሲያደርግ ክሪቲካል ቲንኪንግ ማለት ስለ ራሳችን ቲንኪንግ ማሰብ መቻል፣ ቲንክ አባውት ዩርሰልፍ ማለት ይሄ ሜታ ቲንኪንግ ይባላል። ሜታ ፊዚክስ የሚል ነገር አይተናል። ሜታ ፊዚክስ ማለት ቢዮንድ አፖ ፊዚክስ ማለት ነው። የዚህኛው የሪቻርድ ፖል ስለ ክሪቲካል ቲንኪንግ የሰጠው ዲፊኒሽን ደግሞ ምን ተብሎ ይጠራል? ሜታ ቲንኪንግ ተብሎ ይጠራል። ማለት ቢዮንድ ቲንኪንግ ማለት ነው። ስለ ራሳችን ቲንኪንግ ያለን ቲንኪንግ አመለካከት ከብቷቸዋል። የራሳችን ቲንኪንግ ያለን ከሱ ቢዮንድ ያለው ቲንኪንግ ስኖ ክሪቲካል ቲንኪንግ ብሎ ያስቀምጣል ማለት ነው። ጎሉ ምንድነው? ቤተር ኳሊቲ ቲንኪንግ እንዲኖር ነው ማለት ነው። አሁን ያለን ቲንኪንግ ያላረት ስለሱ ክሪቲካሊ ብናስብ እኔ ምን አይነት አሳሰብ አለኝ፣ ምን አይነት ነገሮች በምን አይነት ወይ ይቀበላሉ፣ ሪዝነብል ነው ወይ፣ በአሳሰቤ ላይ ክላሪቲ አለ ወይ፣ ግልጽ ነው፣ አኩሬሲ ፕሪሲሽን ምን አይነት ነው ግን ስለ ራሳችን ቲንክ ምናረግ ከሆነ ዛት ኢዝ ክሪቲካል ቲንኪንግ ብሎ ነው ያስቀመጠው ሪቻርድ ፖል ማለት ነው። ባጭሩ ሜታ ቲንኪንግ ማለት ነው። ሌላኛው ሚካኤል ስክሬቨር ነው። ክሪቲካል ቲንኪንግ ኢዝ አን አክቲቭ ኤንድ ስኪል ቲንኪንግ። ግልጽ ነው። ባለፈው እንደተነጋገረ የመጀመሪያው ፓርት ላይ ክሪቲካል ቲንኪንግ አክቲቭ ቲንኪንግ ነው ብለናል። ኢትስ ኖት ፓሲቭ ለርኒንግ ብለን ነበር አይደል? እዚህኛው ልክ እንደዛው አክቲቭ ፕላስ ደግሞ ስኪል የሆነ ቲንኪንግ ነው። ኢት ኢንቮልቭስ ኢንተርፕሬቲንግ ኤንድ ኢቫሉዌቲንግ ኢንፎርሜሽንስ ኤንድ አርጉመንት። አርጉመንትን አንደኛ ኢንተርፕሬት ማድረግ፣ የሆነ አርጉመንት ይኖራል፣ ያን አርጉመንት ኢንተርፕሬት ማድረግ አንደርስታንድ ማድረግ። ሁለተኛ ደግሞ ኢንፎርሜሽኖችን ኢቫሉዌት ማድረግ፣ ቫሊድ ኢንቫሊድ እያሉ ኮሬክት ኦር ኢንኮሬክት እያሉ ዚስ ኢዝ ተገቢ ነው ተገቢ ያልሆነ እያሉ አርጉመንቶችን ኢቫሉዌት ማድረግ። ኢት ፎሎውስ ስታንዳርድስ ላይክ ክላሪቲ ዴፕዝ አርዳችሁ ማሞራተር ሪሌቫንስ ሪዝነብልነስ። ክሪቲካል ቲንኪንግ ኢዝ ኖት ኔጌቲቭ። ክሪቲካል ቲንኪንግ ማለት ኢዝ ኖት አባውት ኔጌቲቭ ማለት አይደለም። በቃ ነገሮችን በደንብ የመመርመር አቅም ነው እንጂ ስለ ነገሮች ጊዜ ኔጌቲቭ ነገሮችን መፈለግ መቻል አይደለም ማለት ነው። ኢት ኢዝ ኖት ጀስት ክሪቲሳይዚንግ አዘርስ ወይም ደግሞ ሌሎችን ክሪቲሳይዝ ማድረግ ማለትም አይደለም። እርሱማ መተቸት አይደለም። ክሪቲካል ቲንኪንግ ኢዝ ኖት አባውት ክሪቲሳይዚንግ የሌሎችን ሀሳብ ስለመተቸት ምናምን እንደዛ የመስለው ሰው ስላለ እንደዛ ማለት አይደለም። ኢት ኢዝ ቦዝ ክሪቲካል ኤንድ ክሬቲቭ። በቃ ክሪቲካል የሆነ ፕላስ ደግሞ ክሬቲቭ የሆነ ማይንድ ሴትን ክሬት ማድረግ ነው ማለት ነው። ኦኬ ዲፊኒሽን ውስጥ የፊሎሶፈሮችን ዲፊኒሽን እንግዲህ ባጭሩ በዚህ መልኩ አይተናል። ሞጁላችን ላይ በሰፊው ተቀምጧል። ሞጁላችን ላይ በደንብ አጥኗቸው። ፈተናም ላይ ሊመጣ ይችላል። በእርግጥ ሁሉም ግቢ ፈተና ላይ አይመጡም፣ ግን አብዛኞቹ ግቢ ፈተና ላይ ይመጣሉ። ፋይናል ኤግዛም ስንሰራ ካለ እዛ ቼክ የምናደርግ ይሆናል። እንግዲህ እኔ እዚህ ጋር የነገርኳችሁ ሰም ሪፍሌክቲቭ ፖይንት ነው። በቃ ለማንበቢያ እንደ መንደርደሪያ የሚሆን ነው። ስለ ፊሎሶፈሮቹ ስለ ክሪቲካል ቲንኪንግ የሰጡት አይዲያ ለማንበቢያ ለመጀመሪያ እንደ መንደርደሪያ እንዲሆናችሁ የተወሰነ ስለነሱ አሳሰብ ስለነሱ አይዲያ የተወሰነ ፖይንት ነው የነገርኳችሁ። ሞጁላችሁ ላይ በደንብ አለና እሱ ላይ በደንብ ለማየት ሞክሩ ማለት ነው። እንቀጥል እሺ። ሁለተኛው ደግሞ ስታንዳርድ ኦፍ ክሪቲካል ቲንኪንግ። እንግዲህ በዚህኛው ፓርት ደግሞ ምንድነው የምናየው? ስለ ክሪቲካል ቲንኪንግ ስታንዳርዶች አሉ። ክሪቲካል ቲንኪንግ ኢዝ ኤ ዲሲፕሊን ቲንኪንግ ገቨርንድ ባይ ክሊር ኢንተሌክቹዋል ስታንዳርድ በት ኖት ኤቭሪ ቲንኪንግ ኢዝ ክሪቲካል። እንግዲህ ክሪቲካል ቲንኪንግ ዲሲፕሊን ምት ዋን ኦፍ እንዳንድ እንትን ነው እንዳንድ ሙያ ነው። የራሱ የሆነ ኢንተሌክቹዋል ስታንዳርዶች አሉት መለኪያዎች አሉት ማለት ነው። እና ሁሉም ቲንኪንጎች ክሪቲካል ሊባሉ አይችሉም ማለት ነው። ቲንኪንጎችን this one is this thinking is critical this was not ምንለው ባቸው ወይም ደግሞ እንደዚህ ለመለያየት ምን ያስፈልገናል ማለት ነው? ስታንዳርድ ያስፈልገናል ማለት ነው። there is a consensus among philosophers that for thinking to be critical it has to meet certain standard። እንግዲህ በፊሎሶፈሮች በፈላስፎች መካከል ስምምነት አለ። ይሄ ስምምነት ምንድነው? የሆነን ቲንኪንግ ክሪቲካል ነው አይደለም ለማለት ስታንዳርዶች የተወሰኑ ስታንዳርዶች አሉ። እንደ ስታንዳርዶች የሚያሟላ ከሆነ ዛት ቲንኪንግ was critical ብለዋለን። ማያሟላ ከሆነ ግን that was not critical ቲንኪንግ ሊሆን ይችላል፣ ግን ነገር ግን ክሪቲካል አይደለም። መቼ? እነዛን አሁን የምንጠቅሳቸው የተወሰኑ ስታንዳርዶች አሉ። እነሱን ማያሟላ ከሆነ ማለት ነው። ስታንዳርድ ኦፍ ሲቲ ክሪቲካል ቲንኪንግ refers to a condition or level that
critical thinking should meet to be considered as normal and acceptable እንግዲህ የሆነ critical thinking as a critical thinking accept ለመደረግ እና ኖርማል ነው ለማለት እነዚህ ከዚህ በኋላ የምንጠቅሳቸውን ስታንዳርዶችን ማሟላት መቻል አለበት ማለት ነው። some of the most important intellectual standard of critical thinking የምንላቸው መለኪያዎች መጀመሪያው ክላሪቲ ነው፣ ሁለተኛው ፕሪሲሽን፣ ሶስተኛ አኩሬሲ፣ አራተኛ ሪሌቫንስ፣ አምስተኛ ኮንሲስተንሲ፣ ስድስተኛ ሎጂካል ኮሬክትነስ፣ ሰባተኛ ኮምፕሌትነስ፣ ስምንተኛ ፌርነስ። እነዚህ አንድ ባንድ ስለምናያቸው ነው ፈተኛ ያነበብኩላችሁ። እንደዚህ ስምንቱን ክራይቴሪያዎች ስምንቱን ስታንዳርዶች የሚያሟላ ከሆነ ብቻ ነው አንድ ቲንኪንግ ክሪቲካል ቲንኪንግ ልንለው የምንችለው ማለት ነው። አሁን አንድ ባንድ እናያቸው። The first one is clarity. Clarity refers to clear understanding of concept and clearly exposing them in a language that's free of obscurity and vagueness. እንግዲህ clarity ማለት የሆነን ኮንሰፕት ክሊር በሆነ ወይ አንደርስታንድ ማድረግ። ሰማው የሆነ ኮንሴፕት ይኖራል፣ ያን ኮንሴፕት ግልጽ በሆነ መልኩ አንደርስታንድ ማድረግ ፕላስ ደግሞ ግልጽ በሆነ መልኩ በማያሻማ ቋንቋ ድብቅ ባልሆነ ሰዎችን ግር በማያሰኝ ቋንቋ ያንን ነገር ክሊርሊ ኤክስፕረስ ማድረግ መቻል ነው ክላሪቲ የምንለው ማለት ነው። ቬግነስ እና ኦብስኩሪቲ በሌለበት። ቬግነስ ማለት ሰዎች የሚያሻማ ደግሞ ኦብስኩሪቲ ደግሞ የተደበቀ ሚኒንግ ያለው ሳይሆን በቃ ክሊር በሆነ ወይ ያለ ነገር ኤክስፕረስ ማድረግ ፕላስ በመጀመሪያ መረዳት ክሊር በሆነ ወይ መረዳት ፕላስ ደግሞ የተረዳው ነገር ክሊር በሆነ ወይ ኤክስፕረስ ማድረግ without any obscurity and vagueness ይሄ ክላሪቲ ይባላል ማለት ነው። before we can effectively evaluate a person's argument or claim we need to understand clearly what the person is saying. እንግዲህ ያንድን ሰው አርጉመንት ኢቫሉዌት ከማድረጋችን በፊት መጀመሪያ ሰውየው ሊል የፈለገውን ነገር ክሊር በሆነ ወይ አንደርስታንድ ማድረግ መቻል አለብን። ብዙ ጊዜ ክርክሮች ሲነሱ ካያችሁ ሁለት ሚስተር ኤ እና ሚስተር ቢ ካሉ ሲከራከሩ ሚስተር ኤ ያወራ ከሆነ ሚስተር ቢ የሚስተር ኤ አይዲያ ለመረዳት ሳይሆን ለሱ ምን አይነት መልስ ልስጠው ብሎ ነው እያሰበ ያለው አዛታኝ ማለት ነው። ገብቷችኋል አይደል? እንጂ ሚስተር ቢ የራሱን ሐሳብ ትቶ ሚስተር ኤ ሲያወራ የሱን ሐሳብ በትክክል ቢያዳምጠውና ክሊርሊ አንደርስታንድ ቢያደርገው ምናልባትም ያ ክርክር ወይም ያ ዲስከሽን ወይም ያ ዲቤት ፈርዘር ላይ ሄድ ይችል ነበር ማለት ነው። ስለዚህ የሰዎችን አይዲያ የሰዎችን አርጉመንት ኢቫሉዌት ከማድረጋችሁ በፊት የዛን ሰውን አይዲያ የዛን ሰውን ንግግር ክሊርሊ አንደርስታንድ ማድረግ መቻል አለበት ማለት ነው። Unfortunately that can be difficult because people often fail to express themselves clearly. ግን አንዳንድ ጊዜ እናንተ መረዳት ስለማትችሉ ብቻ ሳይሆን እነዛ የሚናገሩ ሰዎች ወይም ራሳቸውን ኤክስፕረስ የሚያደርጉ ሰዎች ክሊር በሆነ ወይ ራሳቸውን ኤክስፕረስ ከማድረግ አኳያ ፌል ያደርጋሉና በትክክል ኤክስፕረስ ሊያደርጉላችሁ ይችላሉ ማለት ነው። Sometimes lack of clarity is due to laziness, carelessness or lack of skill. እንግዲህ አንዳንድ ጊዜ ክላሪቲ የሚከሰተው አንደኛ በሌዝነስ በስንፍና ሊሆን ይችላል። ሁለተኛ ደግሞ ግዴለሽ በመሆን እንዲሁም ደግሞ ስኪል ባለመኖር አማካኝነት በእነዚህ ምክንያቶች እንግዲህ ክላሪቲ ሊከሰት ይችላል ማለት ነው። ወይም ደግሞ የሆነ ኤክስፕሬሽን ግልጽነት ሊጎለው ይችላል ማለት ነው። የሆነ ኤክስፕሬሽን ትናገራላችሁ ኤርለስ ሆናችሁ ከተናገራችሁ ክላሪፋይ ላታደርጉ ትችላላችሁ። ኦብስኩር ቃላቶችን ልትጠቀሙ ትችላላችሁ ማለት ነው። ብዙ ጊዜ ከመንግስት መስሪያ ቤቶች የሚወጡ ኢንፎርሜሽኖችን ካያችሁ ኬርለስሊ የሚለቀቁ ኢንፎርሜሽኖች አሉ አይደል? የሆነ ነገር መመሪያ ያወጣሉ። ያ መመሪያ ማን ላይ ምን ላይ ተፈጻሚ እንደሚሆን እና ምን ቅጣት እንዳለው ክሊርሊ አይቀመጥም። ይሄው ከኬርለስነት የመጣ ገብቷችኋል አይደል? ስለዚህ ክላሪቲ በጣም አስፈላጊ ነገር ነው ማለት ነው። At other times it results from a misguided effort to appear clever, learned or profound. ወዘና እንደ ክሌቨር ለመምሰል ወይም ደግሞ ለርንድ ፕሮፋውንድ ለመምሰል ይገቡበት ይችላል ማለት ነው። ሁለተኛው ፕሪሲሽን ያስፈልጋል። ሁለተኛው ስታንዳርድ አንድ ቲንኪንግ ክሪቲካል ቲንኪንግ ነው ማለት ፕሪሳይዝ መሆን አለበት። ፕሪሳይዝ መሆን አለበት ማለት ማተር ኦፍ ኤግዛክት መሆን አለበት። ኤግዛክት ነሱ ማለት ነው። አኩሬት እና ኬርፉልም መሆን አለበት። ፕሪሳይዝ ነው ማለት አንደኛ ኤግዛክት ነው ኢንፎርሜሽኑ ስለሚያወራ ነገር ኤግዛክትሊ ያችን ፖይንት ነው የሚያወራው። ሁለተኛ ደግሞ አኩሬሲ ሊኖረው ይገባል። ሶስተኛ ደግሞ ኬርፉል የሆነ ኢንፎርሜሽን መሆን አለበት ወይም ኬርፉል የሆነ ቲንኪንግ መሆን አለበት። most idea are vague and obscure though we think we have precise understanding of them. እንግዲህ አብዛኞቹ አይዲያዎች ቬግ ናቸው፣ አሻሚ ናቸው፣ አንድ በላይ ሚኒንግ ይኖራቸዋል፣ ኦብስኩር ናቸው፣ ሚኒንጋቸው የተደበቀ ነው። ስለዚህ ፕሪሳይስ የሆነ አንደርስታንዲንግ ያስፈልገናል ማለት ነው። ኤግዛክት የሆነ አንደርስታንዲንግ፣ አኩሬት የሆነ አንደርስታንዲንግ፣ ኬርፉል የሆነ አንደርስታንዲንግ ያስፈልገናል ማለት ነው።
ሶስተኛው accuracy ነው it's about correct information accuracy ማለት ያ ኢንፎርሜሽን ትክክል ነው ወይስ አይደለም it's all about the information correctness okay critical thinking should care a lot about genuine information እንግዲህ critical thinking ለgenuine information ወይ ለእውነተኛ ኢንፎርሜሽን ትልቅ ቦታ ነው የሚሰጠው ማለት በጣም መጨነቅ ያለብን ኢንፎርሜሽን እውነተኛ ነው አይደል ስለ accuracy ስናወራ ስለዚህ ነው የምናወራው correctness of information ማለት ኢንፎርሜሽኑ genuine መሆን አለበት እውነተኛ መሆን አለበት if the ideas and thoughts one per process are not real the ones this should be based on wrong and false information will likely to result in distorting reality እንግዲህ አይዲያ ወይም ደግሞ ሐሳቤው ሪል ካልሆነ ውሸት ከሆነ ማለት ነው ከዛም ዲሲሽናችንም ኮንክሉዥናችንም ሮንግ ፕሪሚስ ላይ ስለሆነ ሮንግ ኢንፎርሜሽን ላይ ስለሆነ መጨረሻውም ዲሲሽናችን ሮንግ ነው እንዲሆነው ማለት ፎልስ ኢንፎርሜሽን ደግሞ ሪያሊቲዎችን ዲስቶርት ያደርጋል ከተቻለ አይደል በቃ ምንም ሪያሊቲ እንዳይኖር ነው ያደርገው ማለት ስለዚህ መጀመሪያ የምንጠቀማት ኢንፎርሜሽን ኮሬክት ነው ሳንማወቅ አለብን ማለት ነው ሪያሊቲ ማለት ጄኒውን ነች አይደለች እውነተኛ ነች አይደለች የሚለው ነገር ማወቅ አለብን because ሁሉም ነገር የሚጀምረው ከዛ ስለሆነ ማለት accuracy about having and getting true information በቃ it's all about true information ነው ማለት accuracy ማለት there is a well-known saying about computers garbage in garbage out እንግዲህ በኮምፒውተር ቋንቋ በጣም ታዋቂ የሆነ አባባል አለ garbage in garbage out ያስገባውን ታወጣለህ የሆነ ኢንፑት ካስገባ የሆነ አውትፑት ይሰጣል አውትፑት ኢንፑት እንደዚህ መስለው ማለት ተውጣጫው አይደል በዚህኛው ልክ እንደዛ ነው ማለት ነው ባድ ኢንፎርሜሽን ከሰጣው ለኮምፒውተሩ ኢንፎርሜሽኑ ይሰጣውን ነው የሚሰጠው ማለት ነው ስለዚህ የሆነ ውሳኔ ለመወሰን ፎልስ ኢንፎርሜሽን ላይ ቤዝድ ባው ዲሲሽንም ፎልስ ነው የሚሆነው ሮንግ ይሆናል ማለት ነው so garbage in garbage out ከሚለው የኮምፒውተር ቴን አባባል ጋር ተመሳሳይ ነው ማለት ነው ጆን ራውልስ in his book entitled As a Theory of Justice argues that truth is the first virtue of system of thought እንግዲህ ጆን ሎውስ በtheory of justice በሚለው መጽሐፍ ውስጥ truth ወይም እውነታ የአንድ ሲስተም ኦፍ ቶት virtue ነው መገለጫው ነው ማለት ነው a theory however illusions and economical must be rejected or revised if it is untrue እንግዲህ አንድ ቲዮሪ ምንም ኢሌጋንስ ቢሆን ምንም ያብረቀረቀ ቢሆን በጣም የሚያምር አይነት ቲዮሪ ቢሆን አንትሩ ኢንፎርሜሽን ካለው ግዴታ ሪጀክት መደረግ አለበት ወይም ሪቫይዝ መደረግ አለበት ማለት ስለዚህ የሆነን ቲዮሪ ስናነብ ያንን ቲዮሪ አክሰፕት የምናደርገው ኢሌጋንስ ስለሆነ አይደለም የሚያምር ስለሆነ ወይ ቲዮሪው ከኛ ቢልፍ ጋር ስለሚሄድ ምናምን ሳይሆን whether it is true or not ወጣችና አንትሩ ከሆነ ሪቫይዝ መደረግ አለበት whether an idea is attractive or sophisticated should be abandoned if it's based on false information እንግዲህ የትኛውም አይዲያ አትራክቲቭ ቢሆን በጣም ማራኪ ምንም የፈለገው አይዲያ ማራኪም ቢሆን እኛም በምንወደው አቀራረብ የቀረበ ቢሆን ፎልስ ኢንፎርሜሽን ላይ ከሆነ ግዴታ አባንደድ መሆን አለበት መሰረዝ አለበት ማለት ነው አራተኛው ሪሌቫንስ ነው the question of relevance is a question of connection ይሄ ሪሌቫንስ ማለት ደግሞ አንድ ኢንፎርሜሽን ሪሌቫንስ ነው ወይም ደግሞ የሆነ ሶንቲክ ሜጀር ስናደርግ ሪሌቫንስን እንደ አንድ ስታንዳርድ ካስቀመጥ ምን ማለታችን ነው ኮኔክሽን አለው ወይ እሱ ነው ወደ ውስጥ እየገባስ ነው እንደሚገባቸው ነው it's about ኮኔክሽን ጋር የተያያዘ ነው ሪሌቫንስ ነው ማለት ከኮኔክሽን ጋር የተያያዘ ነው ማለት ነው when there is a discussion or debate it should focus on relevant ideas and information የሆነ ዲስከሽን በሚኖርበት ጊዜ የሆነ ዲቤት በሚኖርበት ጊዜ ፎከስ ማድረግ ያለበት ሪሌቫንት የሆኑ አይዲያዎችና ኢንፎርሜሽኖች ላይ ነው ቤዝድ መሆን ያለው ለምሳሌ እናንተ ከጓደኞቻችሁ ጋር ሰብሰብ ብላችሁ ቡና እየጠጣችሁ ስለ ሎጂክ ፋይናል ኤግዛም ጥያቄ አወጣጥ ዲቤት እያደረጋችሁ ዲስከስ እያደረጋችሁ ከዛ ሰሞን ከእናንተ መሀል ተነስቶ ስለ ከርዕሱ ጋር ማይገናኝ ነገር ተጣጣው አይደል ምንም ኮኔክሽን የሌለው ኢንፎርሜሽን ለምሳሌ ኢነን ካፌ ብር ቀጣይ ሳምንት ይገባል የሚል ኢንፎርሜሽን ቢሰጣችሁ እናንተ እየተወያያችሁ ያላችሁት ስለ ሎጂክ ፋይናል ኤግዛም ነው አሁን እዚህ ኢንፎርሜሽኖች ኢሬሌቫንት ኢንፎርሜሽን ይባላሉ ከምታወሩት አይዲያ ጋር ከተነሳው ዲስከሽን ጋር ምንም አይነት ኮኔክሽን የሌለው ማለት ነው ስለዚህ ነው የትኛውም አይዲያ በሚነሳበት ጊዜ አንደኛ ሪሌቫንት መሆን አለበት ማለት አሁን እንደነገርኳችሁ ከተነሳው ኢሹ ጋር ኮኔክትድ የሆነ አይዲያ መሆን አለበት ወይም ኮኔክትድ ኢንፎርሜሽን መሆን አለበት critical thinker do not collect any information they critical thinker የሆነ ሰው ያገኘውን ኢንፎርሜሽን ላይ ሰበስበው ማለት they focus and carefully choose only the information that has logical relation with the idea of attack ምንድነው የሚያደርጉት እያቸው ላይ ያለ አይዲያ ይኖራል
ከዛ ጋር የሚገናኘውን ኢንፎርሜሽን ብቻ ነው ሴሌክት የሚያደርጉት እንጂ ያገኙትን ኢንፎርሜሽን ሁሉ ምን ያደርጉም መርጣ አይጎስብዙ። issue raised should have logical connection with the question at hand። ስለዚህ የሚነሱት ኢሹዎች ከእጃችሁ ላይ ካሉት ኩዌስችኖች ጋር ሎጂካል የሆነ ኮኔክሽን ሊኖራቸው ያስፈልጋል ማለት ነው። two idea are relevant when they have logical connection። ሁለት አይዲያዎች ሪሌቫንት ናቸው የሚባሉት ሎጂካል ኮኔክሽን ካላቸው ብቻ ነው። A critical thinker should be relevant in his idea and talks። critical thinker ለመባል ሪሌቫንት መሆን አለበት፣ በአይዲያዎቹና በፖቶቹ መካከል ሪሌቫንት መሆን አለበት። አምስተኛው ኮንሲስተንሲ ነው። Consistency is about the quality of always behaving in the same way or having the same opinion or standard። እንግዲህ ኮንሲስተንሲ ማለት በክሪቲካል ቲንኪንግ ውስጥ ሁልጊዜ በተመሳሳይ መንገድ ነገሮችን ማየት ማለት ነው። ግልጽ ነው። ኳሊቲ ኦፍ ኦልዌይስ ቢሄቪንግ ኢን ዘ ሴም ዌይ። ኮንሲስተንሲ ማለት ኳሊቲ ሰማን ኳሊቲ ሆኖ በተመሳሳይ መንገድ ቢሄቭ ማድረግ ማለት እንደ ኮንዲሽኑ አለመቀያየር ማለት ነው። ሎጂክ ቴል us that if a person hold inconsistent belief at least one of those belief must be false። እንግዲህ ሎጂክ አንድ የሚነግረን ነገር አለ። የሆነ ሰው ሰማን ማለት ነው ኢንኮንሲስተንስ የሆነ ቢሊፍ ካለው ከቢሊፎቹ መካከል አንዱ ፎልስ ነው ሊነግረን። ለምሳሌ ሰማን አት የሆነ ስቴጅ ላይ ስለ ገንዘብ ይችላል፣ ስለ ፍቅር የሆነ ቢሊፍ አለው፣ የሆነ አመለካከት አለው ማለት ነው። ከዛ የሆነ ጊዜ ላይ ቀየረ ነው እንደዚህ ገንዘብ ማለት እንደዚህ አይደል ወይ ፍቅር ማለት እንደዚህ አይደል ብሎ ከዛ የሆነ ጊዜ ላይ እንደዚህ ቀየረ። ሁል ጊዜ እንደዚህ ኢንኮንሲስተንስ የሆነ ቢሊፍ ካሉ ነገሮች ላይ ለምሳሌ ስለ ገንዘብ ያሉት ቢሊፎቹ 10 ቢሊፎች ሊኖሩ ይችላሉ። ከ10ሩ ግዴታ ማለት ነው በስት ቢፎልስ ነው ግዴታ አንዱ ፎልስ ነው ማለት ነው። ቢኮዝ አንዱን ቢሊፍ ወደ ሌላኛው ቢሊፍ ሄደው ያኛው ፎልስ ነበር ማለት ነው። ግልጽ ነው። ወይም ደግሞ ወደ ሌላኛው የሄደበት ፎልስ ከሆነ ትሩ ከሆነ ወይም ፎልስ ከሆነ የመጀመሪያው ፎልስ ነው ማለት ነው። ብቻ ግን ኢንኮንሲስተንስ ቢሊፍ ያላቸው ሰዎች ከቢሊፎቻቸው መካከል ቢያንስ ሚኒመም ቢያንስ ነው ፖርቷቸዋላ ብዙ ቢሊፎቹ ፎልስ ይሆኑ ይችላሉ። ነገር ግን ቢያንስ አንዱ ቢሊፉ ፎልስ ነገር ያለምንም ጥርጥር ማለት ነው። እንጂ ኮንሲስተንሲ በጣም አስፈላጊ ነገር ነው ማለት ነው። there are two kinds of inconsistency that should be avoided። እንግዲህ አቮይድ ማድረግ ያለብን ነገር ግን ትኩረት የማሰጣቸው ሁለት አይነት የኮንሲስተንሲ ችግሮች አሉ ወይም ኢንኮንሲስተንሲ ታይፖች አሉ ማለት ነው። የመጀመሪያው ሎጂካል ኢንኮንሲስተንሲ ነው። ይሄ ማለት ምንናገረው ሌላ ቢሊቭ እናደርገው ምናምነው ሌላ ማለት ነው። things that cannot be both or all be true about particular matter። ስለሆነ ነገር ምንለው ሌላ ነው፣ ምናወራው ደግሞ ሌላ። ይሄ ሞስትሊ የሚከሰተው ምን ላይ ነው? ሃይማኖት ላይ የሃይማኖት ጋር ስንሄድ ወይም ደግሞ ከሃይማኖተኛ ሰዎች ጋር ስንሆን ምናምን ቢሬድ እንሰክሳለና ከዛ በኋላ ደግሞ ራሳችን ጋር ደግሞ ስንሆን ደግሞ ሌላ ነገር እናደርጋለን። ምንለውና ምናረገው ሚለያይ ከሆነ ወይም ደግሞ ምንለውና ምናምነው ወጥቷቻላ ባሃች ምናወራው ነገር አለ፣ ግን ደግሞ ያ ቢሊን ምናረገው ደግሞ ሌላ። ፈጣሪ እንደዚህ መፍራት አለብን እንደዚህ ምናምን እንላለን። ከዛ በኋላ ውስጣችን ደግሞ ያንን ነገር ስለማያምነው እናረጋው ሌላ ይሆናል ማለት። ስለዚህ ምንለውና ምናምነው ነገር ሚለያይ ከሆነ ሎጂካል ኢንኮንሲስተንሲ ይባላል። ፕራክቲካል ደግሞ የሚባለው ደግሞ የሆነ ነገር እንዳለን ሌላ ነገር እናረጋለን። ገብቷችኋል? እዚህ ጋር የሆነ ነገር እናወራለን፣ ዞር ብለን ደግሞ ሌላ ነገር እናረጋለን ማለት ነው። እዚህ ጋር ቁጭ ብለን ስለ እቅዳችን እናወጣለን፣ እንደዚህ እናረጋለን ብለን ከሆነ ሰው ጋር የሆነ እንወያያለን። በቃ በዚህ ሴሚስተር የፕላስ ለማምጣት እንደዚህ ያክል ሰዓት አነባለሁ፣ እንደዚህ ያክል ሰዓት ተናይ ቪዲዮ አይደለም፣ እንደዚህ አይነት ያክል ሰዓት ክላስ ገባለሁ ምናምን ብለን እቅድ እናወጣለን። ከዛ ዞር ብለን ደግሞ ቲክቶክ ማየት፣ ፊልም ማየት። ገብቷችኋል? የሆነ ነገር ሌላ ነገር ብለን የምናደርገው ደግሞ ሌላ ነገር ሲሆን ይሄ ፕራክቲካል ኢንኮንሲስተንሲ ይባላል። ሎጂካል የሚባለው ደግሞ የሆነ ነገር እናወራለን ግን ቢሊቭ የምናደርገው ሌላ ነገር ሲሆን sometimes people are fully aware that their words conflict with their deeds. In short, people sometimes are hypocrite ተብሎ ይጠራሉ። ብዙ አይነት ወርዶች የራሳቸው ወርድ ከራሳቸው ጋር የሚጋጭ ማለት ነው። ግብዞች ማለት ነው። ግብዞች ተብሎ ይጠራሉ ማለት ነው። as a rule they involve failure of character a greater division they do failure of critical belief። ስድስተኛው የክሪቲካል ቲንኪንግ ስታንዳርድ እንግዲህ ሎጂካል ኮሬክትነስ ነው። to think logically is to reason correctly, that is to draw well founded conclusion from a belief held። እንግዲህ ሎጂካሊ ማሰብ መቻል ማለት
ሪዝናችንን ኮሬክትሊ ማስቀመጥ መቻል ማለት ነው። የሆነን ኮንክሉዥን በምናስቀምጥበት ጊዜ ስለሆነ ቢሊፍ ሊሆን ይችላል፣ ሄልድ ስላደረግነው እምነት ሊሆን ይችላል። ስለዛ ኮንክሉዥን ሜክ በምናደርግበት ጊዜ፣ ስለዛ ኮንክሉዥን ፋውንድ በምናደርግበት ጊዜ ኢትስ ቤዝድ ኦን ሪዝን እንትናችን ቲንካችን ሎጂካሊ ሪዝንድ መሆን አለበት፣ ምክንያታዊ መሆን አለብን። ቲንክ ክሪቲካሊ ዊ ኒድ አኩሬት ኤንድ ዌል ሰፖርትድ ቢሊፍ። እንግዲህ ክሪቲካሊ ቲንክ ለማድረግ ምን ያስፈልገናል? ዌል ሰፖርትድ ቢሊፍ ያስፈልገናል። ዌል ሰፖርትድ ማለት ሪዝን ያለው ማለት ነው። ፕላስ ደግሞ አኩሬት መሆን አለበት። ኮሬክትነሱም አስፈላጊ ነው። But just as important, we need to be able to reason from this belief to conclusions that logically follow from. Yeah. Unfortunately, logical thinking is all too common in human affairs. እንግዲህ እንዳለመታደሉ ነው ኢሎጂካል የሆኑ ቲንኪንጎች በሰዎች ዘንድ በጣም በስፋት ይገኛሉ ማለት ነው። When we think, we bring a variety of thoughts together into some order. When the combination of thoughts are mutually supporting and make sense in combination, the thinking is logical. እንግዲህ የሆነ ነገር ለማሰብ በመሞክርበት ጊዜ የተለያዩ እሳቤዎችን አንድ ላይ አምጥተን ነው የምናስበው ማለት ነው። እነዛ እሳቤዎች ወይም የነዛ እሳቤዎች ኮምቢኔሽን አንዱ አንደኛው ሰፖርት የሚያደርግ ከሆነና ሴንስ ካለው ይሄ ሎጂካል ይባላል ማለት ነው። unless and otherwise it is not logical ማለት ነው። ሰባተኛው ኮምፕሌትነስ ነው። ኮምፕሌትነስ in most contexts we actually prefer deep and complete thinking to shallow and superficial thinking. እንግዲህ በአብዛኛው ኮንቴክስት ፕሪፌር የምናደርገው ዲፕ እና ኮምፕሌት የሆነ ቲንኪንግ ልናደርግ እንችላለን። ይሄ ከላይ ከማሰብ ልክ ማለት ነው። ነገር ግን አንዳንድ ጊዜ እንደዚህ አይነት አሳቢዎች ኢንአፕሮፕሪየት ሊሆኑ ይችላሉ ማለት ነው። ነገሮችን በዴብዝ ማየት ማለት ነው። ለምሳሌ thought and wide ranging discussion of ethics of the right self determination in short newspaper story እንደዚህ አይነት እንትኖች ላይ ሻሎ የሆኑ እንትኖች ተመራጭ ናቸው ማለት ነው። however thinking is better when it's deeper rather than shallow። ነገር ግን ቲንኪንግ ወይ ደግሞ አስተሳሰብ እሳቤ የምንለው ነገር በጣም አሪፍ የሚሆነው የተሻለ የሚሆነው ዲፕ ገብተን ማየት ስንችል ነው። ከላይ ከማየት ይልቅ ማለት ነው። thoughtful rather than superficial። ሌላው እንግዲህ ኮምፕሌትስ ማለት አሁን እንደነገርኳችሁ ነው። ዲፕ በሆነ ወይ ማሰብ መቻል ከላይ ሳይሆን እና ዲፕ እና ኮምፕሌት የሆነ ቲንኪንግ ማለት ነው። እሱን የሆነ ነገር ጠለቅ ብላችሁ ገብታችሁ ኢንፎርሜሽኑን በደንብ አናላይዝ አድርጋችሁ ኮምፕሌት የሆነ ቲንኪንግ ስኖራችሁ ይሄ የክሪቲካል ቲንኪንግ አንዱ መለኪያ ነው፣ አንዱ ስታንዳርድ ነው ኮምፕሌት መስኳት። ስምንተኛውና የመጨረሻው ፌርነስ ነው። ክሪቲካል ቲንኪንግ ዲማንድ ዛት አወር ቲንኪንግ ቢ ፌር። እንግዲህ ክሪቲካል ቲንኪንጎች ምን ይፈልጋሉ? የኛ አስተሳሰብ ፌርን መሆን መቻል አለበት። ፌር መሆን መቻል አለበት ስንል ዛቲስ ኦፕን ማይንድድ መሆን አለብን። አንደኛ ወደ አንድ አቅጣጫ ያደላን መሆን የለብንም። ኦፕን ማይንድድ ሆነ ሁሉ ነገሮችን ማገናዘብ የምንችል መሆን አለብን። ኢምፓርሻል መሆን አለብን። ወቅታቸዋል ኢፍትሃዊ መሆን የለብን። አግሏዊ የሚያገዳ አስተሳሰብ ነው አይገባም። ፍሪ ኦፍ ዲስቶርቲንግ ቢያዝ ኤንድ ፕሪኮንሰፕሽን ስለ ነገሩ ያለን ለዛ ነገር ያሉን ቅድመ መረጃዎች ሊኖሩ ይችላል፣ የተዛቡ መረጃዎች ሊኖሩ ይችላሉ። እነሱ ወደ ተለያየ ቢያዝ ወደ ተለያየ የተሳሳተ ነገር እንዳይወስደን መጠንቀቅ እንችላለን። ፌርነስ እንደሆነ ይገባል ማለት ነው። ከነዚህ አይነት ነገሮች መስጣት አለብን ነው። that can be very difficult to achieve, but as difficult as maybe to achieve basic fair mindedness is clearly and an essential attribute of critical thinker። ነገር ግን እንደዚህ አይነት ነገሮችን አቺቭ ለማድረግ በጣም ዲፊካልት ነው። ነገር ግን ፌር ማይንድነስ ለክሪቲካል ቲንከር በጣም አስፈላጊው መገለጫ ነው ማለት ነው። ኦኬ እንግዲህ ለዛሬ እዚህ ጋር እናቆማለን። እንደተለመደው እዚህ ጋር የተወሰኑ ጥያቄዎች አሉ። እዚህ ጋር 3 ትሩፎርስ ጥያቄዎች አሉ። አሁን ከተማራችሁት ውስጥ ነው ከፊሎሶፈሮች አይዲያ ማንሳት ከጀመርንበት ስላይድ ጀምሮ እስካሁን እስከ 8ኛው እስከ ፌርነስ ድረስ የክሪቲካል ቲንኪንግ ስታንዳርድ የሆነው እስከ ፌርነስ ድረስ ባነሳናቸው ሀሳቦች ውስጥ ኮንሰፕቹዋል የሆኑ ጥያቄዎችን ነው ያዘጋጀነው። እንግዲህ እዚህ ጋር 3 ትሩፎርስ ጥያቄዎች አሉ። ቪዲዮውን ፖዝ እያደረጋችሁ አንብቡና ቀጣይኛ ላይ ደግሞ መልቲፕል ቾይስ ኩዌሽኖች አሉ። እዚህ ጋር 2 ጥያቄ አለ። እዚህ ጋር ደግሞ ሌላ አንድ ጥያቄ አለ። ከዛ እዚህ ጋር ደግሞ ኮንሰፕቹዋል የሆነ ሾርት አንሰር ኩዌሽን አለ፣ 2 ጥያቄ አለ። እንግዲህ እነዚህን ጥያቄዎች 3 ትሩፎርስ 3 ምርጫና 2 ሾርት አንሰር ጥያቄዎችን መልሱን በደንብ ስሩ። ቪዲዮውን አይታችሁ ከጨረሳችሁ በኋላ መልሱን በደንብ ስሩ። ያልገባችሁ ነገር ካለ ቪዲዮውን ድጋሚ አዳምጡ። ብዙላችሁን ሪፈራል ፓወርፖይንታችሁ ይፈራሉና የሶስቱን ትክክለኛ ምትሩን መልስ ኮሜንት ሴክሽን ላይ አስቀምጡልኝ። ምን ያክል አንደርስታንድ አድርጋችሁኝ የሚለውን ነገር ኢቫሉዌት ለማድረግ ስለሚያግዘኝ ማለት ነው።
እኔም የማስተምርበትን መንገድ እንግዲህ በቀጣይ ለማሻሻል ሞር ያው የዚህ ትምህርት ዋና ዓላማው እንግዲህ እናንተ እንድትረዱ እንዲገባችሁ ውጤታችሁ እንዲሻሻል እስከሆነ ድረስ እንደዚህ አይነት ጥያቄዎችን እያቀረብን የእናንተን የመርዳት አቅም ማየት መቻል አለብን፣ ኢቫሉዌት ማድረግ መቻል ስላለብን ነው። እኛ እንግዲህ እንደተለመደው በፓርት 3 ስንገናኝ እነዚህ ጥያቄዎችን መልሶቹን የምነግራችሁ ይሆናል። ከዛ ወደ ፓርት 3 እንቀጥላለን። የእነዚህ ጥያቄ መልስ እንግዲህ ኮሜንት ሴክሽን ላይ የገባችሁ ጻፉልኝ፣ የማየው ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ተማሪዎች ካላችሁ ፕሊዝ ቻናላችንን ሰብስክራይብ ሳታደርጉ እንዳትወጡ እንላለን። እንዲሁም ከወዳችሁት ቪዲዮን ላይክ፣ ሼር ማድረግ እንዳይረሳ። እንዲሁም ደግሞ በፓርት 3 ስንገናኝ እንግዲህ ኮድስ ኦፍ ኢንተሌክቹዋል ኮንዳክት ፎር ኢፌክቲቭ ዲስከሽን የሚለውን የተለያዩ ኮዶች አሉ፣ እነሱን የምናይ ይሆናል ማለት ነው። ለዛሬው በዚህ አበቃን። በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም የጥናት ጊዜ እንዲሆንላችሁ ተመኘን። እናመሰግናለን።